ልጅ ነኝ ቁራጥ ነኝ ለሀገሬ አልሻም ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህዮቴ ያልጠበቁ ጉዳይ ነው። ጠቅላይ ሚኒስትር ይህን በማድረጋቸው ሌላውንም ለሀገርና ለወገን መከታ መሆኑን ለማነሳሳት ያላቸውን ሀገራዊ ስሜት እንዳላቸው የሀገር ልጅ መሆናቸውን በጣም በስነ ስርዓት ያሳየናል የሚል ግምት አለኝ እና ሌላው ከእንግዲህ ወዲያ እሳቸው ግንባር ድረስ ለዘመቱት ማንም በዚች ምንትን ላይ መሬት ላይ መቅረት የለበትም የሚል ግምት አለኝ። በጣም ደስ የሚለው ነገር ሁለት ወንድሞች አሉኝ፣ አንዱ ፌዴራል ነው፣ አንዱ መከላከያ ነው። እና እኔም አሁን ሀሳቤ እዘምታለሁ የሚል ነው። እንኳን ጠቅላይ ሚኒስትሩ አይደለም ማለት ነው። ጠቅላይ ሚኒስትራችን ደግሞ በጣም ጀግና ነው። ዛሬም ነገም እናሸንፋለን። ድል የራሳችን እንደሆነ አምናለሁ። እና እኔም አሁን ሽፍርና እየሰራው ነው። ይሄ ነገር የሚብስ ከሆነ እንደመሄድ አልጠራጠርም፣ ለመሄድ ዝግጁ ነኝ። ህዝባችንም ደግሞ ይህን ነገር መተባበር አለበት። ምክንያቱም ሀገር ማለት እናት ማለት ነው። ሀገር ስንኖር ነው እኛ መኖር የምንችለው። ስለዚህ ሀገራችንን ማኖር እኛ ፋንታ ነው፣ ግዴታችንን መውጣት አለብን ብዬ አስባለሁ። ዘማች ነኝ ቁራጥ ነኝ ለሀገሬ አልሻም ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህዮቴ ያው ጠቅላይ ሚኒስትሩም ዛሬ ዘምቷል ሲባል ሰምቻለሁ። በጣም ደስ ይላል። ያው እኛም የእሳቸውን አርያ ተከትለን ዘምታለን ብለን እናስባለን። በጣም ፋይዳ ያለው ያው ለሀገሪቷ ሶቨሬኒቲ ስንል ማለት ነው። ግድ ይላል መዝመታቸው። እኛም ደግሞ የእሳቸውን አርያ ተከትለን ዘምታለን ብለን እናስባለን። ጸለይኩኝ እንግዲህ ባለኝ አቅሜ እግዚአብሔር ደግሞ ከጎናቸው ይሁን እያልኩኝ ጠዋት ማታ እየጸለይኩ ነው። በሰላም በድል ይመለሱ። እንግዲህ ያው እንግዲህ ከጎናቸው ሆነን አብረን ብንዘምት ደስ ይለናል። አቅሙ ከሌለን ግን በማብሰል በመጸለይ እግዚአብሔር ነው ኃያሉ። እሱ ከጎናቸው ይሁን ጠዋት ማታ። ይሄ ነገር ከጀመረ ጀምሮ ከጸሎት አልበረድም። እንግዲህ እግዚአብሔር ደግሞ ይጨመርበት። እኔም በበኩሌ በጣም ስሜታዊ ነው ያደረገኝ እና ሁሉም ህብረተሰብ ደም በተባለው ኢኮኖሚም በተባለው እና ራሱም ለመዝመት ሁሉም ዝግጁ መሆን አለበት ነው የምለው እኔ ማለት ነው። እና በጣም ነው ከምንም በላይ ነው ስሜት የተሰማኝ እና ወጣቱ ህብረተሰብም ሆነ አመራሮችም ደረጃ ሁሉም ህብረተሰብ የበኩሉ አስተዋጽኦ ሊያደርግና ለመከላከያም ደም በመስጠት በኢኮኖሚም አቅርቦት በሁሉም እንዲተባበር በጣም ከሌላ ጊዜ በተለየ ስሜት ተሰምቶኛል እና በተለይ ወጣቱ ህብረተሰብ ከመከላከያ ሚኒስቴር አብሮ እንዲሰራ እኔ ሀሳቤን በቃ እንትን እላለሁ፣ ገልጻለሁ። ዘማች ነኝ ቁራጥ ነኝ ለሀገሬ አልሻም ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህዮቴ አንደኛው ለህዝቡ ሞራል ይሰጣል ማለት ነው እና እኛም እንድንነሳሳና ለሀገራችን እንድንዋደቅ ለሀገራችን እንድናስብ ይረዳናል ማለት ነው። ጥሩ እንትን ነው፣ ደስ የሚል ነገር ነው ማለት ነው። እና ኢትዮጵያ ደግሞ እኛ በዚህ አቅማችን ልጆቻችን ያለንን አዘምተን እኛም ከጎናችን እንዘምታለን። እኔ ከጎኑ ነኝ፣ ሞራሌ ከጎኑ ነኝ፣ እዛ ባለን ከጎኑ ነኝ። እኔ ዛሬ በዛሬው ቀን እኔ ከጎኑ ነኝ እና ባለን አቅማችን ደግሞ እንረዳዋለን፣ እንረዳዳለን። እንግዲህ ጠቅላይ ሚኒስቴሩም ሰላም ይመልስልን፣ ልጆቻችንንም የዘመቱንንም ከነ ሞራላቸው ከነ ልብሳቸው ከበላይ ያርጋቸው፣ ከጠላት ግንባር ሰላም ይመልሳቸው። ጠላታችን ወደ ታች እነሱ ወደ ላይ ይላል። ዘማች ነኝ ቁራጥ ነኝ ለሀገሬ አልሻም ማየት ተደፍራ ድንበሬ
ጭራሽ ምንም ለህዮቴ አለናቴ ሲባል ቢጎላ ከላቴ አልሰው አለ ውዲቷ እናቴ። ፌክ ኒውስ የምንለው እንግዲህ የተለያዩ የሚዲያ እንትኖች አሉ፣ እንደ ሲኤንኤን እነ ቢቢሲ የተለያዩ ትክክለኛ ያልሆነ መረጃን የሚያስተላልፉ ማለት ነው። ይሄ ያው ሀሰተኛ መረጃ በሚያስተላልፉበት ጊዜ ትልቅ ተጽዕኖ ነው የሚፈጥሩት። ህብረተሰቡ ይህንን ተሳሳተ መረጃውን ካላወቀ አንደኛ ለህውከት፣ ለብጥብጥ፣ ለተለያዩ እና ለተለያዩ አሸባሪ ለአሸባሪዎች ለተለያዩ እንትኖች መሳሪያ እንዲሆን ያስችለዋል። ና ይሄ ትክክለኛ ያልሆነ መረጃ ትልቅ ሀገርን እስከ ማፍረስ ደረጃ ያደርሳል። ሀሰተኛ መረጃን ሁሉም ሊከላከሉ ይገባል። ምክንያቱም ይሄን ስንል ሁሉም ትክክለኛ ሚዲያ ምንጭ ከሆነው ትክክለኛ መረጃ ከሚሰጠው ላይ በመውሰድ ትክክለኛ ያልሆነውን መታገል መቻል አለበት። ከሁሉም ህብረተሰብ ከኔ ጀምሮ ሁላችን ማለት ነው። ትክክለኛ መረጃ የቱ ነው ብሎ ለይቶ ትክክለኛ ከሆነው ላይ መረጃ በመውሰድ ሊገነዘብ ይገባል። ሀሰተኛ መረጃ ማለት እውነተኛ ነገር ላይ ያልተመሰረተ ማለት ነው። እውነተኛ ነገር ላይ ያልተመሰረተ ነገር ደግሞ ምንጊዜም ግጭትን ያመጣል፣ አለመግባባትን፣ መከፋፈልን ያመጣል። ይሄ ደግሞ አገሪቷ ላይ ትልቅ አይነት ኪሳራና ውድቀትን የሚያደርስ ህዝብና ህዝብን የሚያከፋፍልና የሚያባላ ነው። ስለዚህ ምዕራባውያንም የውጭ ሀገራትም ከዚህ ድርጊታቸው ሊቆጠቡ ይገባል። ሀሰተኛ መረጃ በህዝብና በአገር ላይ የሚያመጣው አለመግባባትን፣ ግጭትን፣ የህይወት መጥፋትን እንደዚሁም የኢኮኖሚ ውድቀትን በአጠቃላይ ያለመተማመንን ይፈጥራል። በማህበረሰቡም፣ በህዝብም፣ በመንግስትና በህዝብ መካከልም አለመግባባትና አለመተማመንን ያመጣል። ይሄ ደግሞ ከባድ ውድቀት ነው ለአንድ ሉዓላዊት ሀገር። ስለዚህ ህዝቡ ይሄንን ተገንዝቦ እውነተኛ ምንጭ ከሆኑት ከመንግስት ሚዲያዎች ወይም ደግሞ ከመንግስት ተቋማት የሚሰጡ መረጃዎችን ብቻ ሊቀበልና ሊያሰራጭ በዛ ጉዳይ ላይ ሊወያይበት ነው የሚገባው። ስለዚህ ከሀሰተኛ መረጃ መቆጠብ አስፈላጊና አስፈላጊ ብቻ ነው። የመንግስት ሚዲያዎች ያላቸውን ጊዜና ሪሶርስ ተጠቅመው በየጊዜው ለህዝቡ እውነተኛና ትክክለኛ የሆኑ የመረጃ ምንጮችን ማቀበል፣ ማስተላለፍ እዛ ላይ 24 ሰዓት ተግተው መስራት መቻል አለባቸው። ምክንያቱም አሁን አገሪቷ ያለችበት ወቅታዊ ሁኔታ እንደሚታወቀው አደጋና ህልውናዋን የሚያፈርስ ነገር ተጋርጦባት ስላለ ይህንን በንቃትና በተነሳሽነት ሊሰሩ ይገባል። ምክንያቱም ሁሉም በየቦታው ኃላፊነት አለበት። ስለዚህ በሚዲያው ዙሪያ ደግሞ ያለው ኃላፊነት ቀላል የሚባል አይደለም። ምክንያቱም እነሱ አሁን እየተዋጉ ነው ያሉት ትልቁ ነገር በመረጃ ምንጭ ስለሆነ ያን የመረጃ ምንጭ ደግሞ መከላከልና ፕሮቴክት ማድረግ የሚቻለው የእኛም የመረጃ ምንጮች ያንን ነገር ማደፍረስና ያን ነገር መከላከል ሲችሉ ነው። ስለዚህ ተግተው ሊሰሩ ይገባል። ተግተው ሊንቀሳቀሱ ይገባል። ምክንያቱም አሁን ሀገሪቷ ያለችበት ሁኔታ ጊዜ የሚጠይቅና ሰዓት የሚጠይቅ ወይ ደግሞ በመደበኛ ሰዓት ገብተህ የምትወጣበት ሁኔታ አይደለም። አሁን ያው የሀገር መከላከያ ሰራዊቱ፣ የክልል ልዩ ኃይሎች፣ ሚሊሻው፣ ፋኖ ምን አይነት ሁኔታ ላይ እንዳለ ይታወቃል። ሁሉም ትግል ላይ ስለሆነ ያለው እነሱም በተሰጣቸው ኃላፊነት ህዝብና መንግስት የጣለባቸውን ኃላፊነት ተጠቅመው ያንን በአግባቡ ሊወጡ ይገባል። በዛ ላይ ተግተው ሊሰሩ ይገባል የሚል መልእክት ነው ማስተላለፍ ፈልገው። ዘማች ነኝ ቆራጥ ነኝ ለሀገሬ አልሻም ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህዮቴ ያው የሀሰተኛ መረጃ ማለት እውነታ የሌለው በተሳሳተ መንገድ እውነት የሌለበትን ነገር ለሌላው እንዲሰማ የማስተላለፍ ነገር ነው። እውነታው ሌላ ሆኖ ሳለ ማለት ነው።
እና ያው በዚህ አጋጣሚ ደግሞ የሚጠቀሙበት አሉ። በሐሰት እውነተኛውን የሆነውን ነገር ተገልብጦ በሐሰት ሰው እንዲረዳው ያንን ነገር ገልብጦ እንዲያስተውለው ነው እየተደረገ ያለው። አሁን የምናየው ነገር አሁን በውጪ እየተደረጉ ያሉ ነገሮች እነዚህ ነው። ምንድን ነው በኢትዮጵያ ላይ የሆነ ያለው ነገር ሌላ ሆኖ ሳለ ህዝቡ ግን እንዲገነዘበው የውጪ አውሮፓውያኖችም እንዲገነዘቡት እየተፈለገ ያለው ግን በተገላቢጦች ነው እና ያንን ነገር ያው ለኢትዮጵያም የማይበጃት ነው ኢትዮጵያን ሊያፈርስ የሚችል ነገር እንደሆነ ነው እኔ ማስተውለው። እና ሐሰተኛ መረጃ ለሀገር ጸር ነው፣ የሚያፈራርስ ነው፣ ሀሳብ እውነተኛውን የሆነ ነገር እንዳይደርሰን የሚያደርግ ነው። እና ሐሰተኛ መረጃ እኛ ልክ እንደ አንድ ቫይረስ ነው በቃ ኢትዮጵያን፣ ዓለምን፣ አገራቶች በተለያየ መንገድ የፈረሱትም አሁን ስንመለከታቸው በውሸት ተነስተው ነው፣ ውሸትን ይዘው በውሸት ነው አገርን የፈረሱ ብዙ ልንጠቅሳቸው የምንችሉ አገራቶች ስላሉ ማለት ነው። እና ያንን ነገር ያው በኢትዮጵያም ላይ ሙከራ እየተደረገ ነው ያለው በሐሰት ኢትዮጵያ የሌለችበትን ነገር ነው በቃ እንዳለ ተደርጎ እንዲሆንን እንደዚህ ተደረገ እየተባለ እውነታው ግን ሌላ ሆኖ ተሸፍኖ ነው ያለው። በእርግጥ ያው ህዝቡ የራሱን አስተዋጽኦ ማድረግ አለበት ይህንን ውሸት ለመቀልበስ ትክክለኛ እንዳልሆነ እውነታውን ደግሞ ይሄ እንደሆነ በግልጽ ሪያሊቲውን መረጃውን ትክክለኛ ነገሮችን አሰባስቦ ህዝቡን እንዲረዳ መስራት ያስፈልጋል ሚዲያው ላይ። እና ሐሰተኛ ለኢትዮጵያ ለሀገራችን የተደቀነባት መጥፎ ማለትም መጥፎ አደገኛ ነገር ስለሆነ ህዝቡ ሊታገል ይገባል። ሁሉም ድርሻውን ሊወጣ ይገባል። ማናችንም ለምን አገር ሲኖረን ነው እኛ መኖር የምንችለው። አገር ከሌለን ግን ሌሎቹ እኛ አገር መጠለያ ሆነዋል፣ እኛ ግን የት ሄደን እንጠለላለን? ስለዚህ ለሀገራችን ነገም ከነገ ወዳም ወታደር ነን፣ ለሀገራችን ጠባቂ ነን፣ ዘብ ነን። ሐሰተኛውንም ነገር እየታገልን በተለያየ ፌስቡክ ወጣቱ እንዳለ አሁን ስልክ ይዞ እየተንቀሳቀሰ ስላለ ትክክለኛውን ነገር ለህዝቡ ግንዛቤ እንዲያገኝ ማድረግ ሐሰተኛ ነገር ወዲያውኑ ያን ነገር መዝጋት፣ ምላሽ አለመስጠት፣ መቃወም፣ ትክክለኛ እንዳልሆነ እውነታው ይሄ እንደሆነ ማስረዳት፣ በፌስቡክ ሁሉም ያንን ጦርነት ማድረግ መቻል አለበት ህዝቡ ማለት ነው። ከመንግስት ሚዲያ እኔ አሁን የምጠብቀው ምንድን ነው ህዝቡን የማንቃት ስራ ጥሩ ነው። አሁን ያሉ ነገሮች አሉ፣ ከዚህ በይበልጥ በጣም መሰራት አለበት። የተሳሳተ መረጃዎችን በዚሁ በመንግስት ሚዲያም ላይ ሆኖ የሚሰሩ ካሉ እነሱንም ቀጥታ አደባባይ ላይ ቶሎ እርምጃ ወደ መውሰድና ቀጥተኛ እውነተኛ የሆነውን ለህዝቡ ቶሎ ቶሎ ሊደርስ እንዲችል ማድረግ ያስፈልጋል ብዬ አስባለሁ። ለዘላለም ትኖራለች። ለምን ሲባል አባቶቻችን ያሳዩን ድል አሸናፊነትን እንጂ ሽንፈትን እኛ የወረስነው ነገር ስለሌለ ኢትዮጵያ አሸንፋ ትቀጥላለች። የተለያዩ የውሸት መረጃዎችን ለህብረተሰቡ በማስተላለፍ ህብረተሰቡ ውዥንብር ውስጥ የሚፈጥሩ ብዙ አካላት አሉ። ስለዚህ ያንን እኛ ደግሞ መከላከል አለብን። መንግስት ወደሚያስተላልፋቸው ሚዲያዎች እነሱ ላይ ትኩረት በማድረግ ውዥንብሮችን መከላከል አለብን። ለህብረተሰቡም ደህንነት ለሀገራችንም ሰላም ሲባል እነዚህን የውሸት መረጃዎች መከታተል የለብንም። መረጃዎች የውሸት መረጃዎችን በምንቀበልበት ሰዓት ያልሆነ ስደት ላይና ያልሆነ ግርግር ላይ የተከሰተ እያየን ነው። ስለዚህ ይህን ነገር ለመከላከል የግድ እነዚህ የውሸት መረጃዎችን ህብረተሰቡ አጥብቆ መዋጋትና መከላከል አለበት፣ መቀበል የለበትም። ምክንያቱም ለሀገር ደህንነትም ለህብረተሰቡ ደህንነትም ሲባል እነዚህን የውሸት መረጃዎች ፈጽሞ መቀበል የለበትም ብዬ አምናለሁ። ምክንያቱም መንግስት የሚያስተላልፋቸው እውነተኛ መረጃዎችንና እውነተኛ ጽሁፎችን፣ እውነተኛ የአካውንቶችን ማየት ያለባቸው እነዚህ የውሸት መረጃ የሚያስተላልፉትን መቀበል የለባቸውም። ሰማች ነኝ ቆራጥ ነኝ ለሀገሬ አልሻም ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህይወቴ ለእናቴ ሲባል ቢጎላ ቀላቴ አልሰው አለ ውዲቷ እናቴ። ይሄ ሐሰተኛ ሚዲያ አሁን የኛ ሀገር ላይ እንትን እየሄደ ያለው በጣም እንቃወማለን። ለምን አሁን እኛ ከአሁን በፊት እኛ ላይ የደረሰ ሁሉም ነገር እናውቃለን። ምን ዘመድ የእኛ ዘመድ ማን የእኛ ዘመድ እንደሆነ ማን ጥላታችን እንደሆነ ሁሉም ሰው ማቅ ሰው የለም። ከዚህ የተነሳን ሁላችንም ባላችን አቅም ባላችንን ንብረት ይዘን
ይሄንን ጁንታውም ማለት ነው ጥላታችንን መቃወም አለብን። አሰተኛ መረጃ ምን ቦታን ሰጠው? እኛን ለተክተር ምን ሰራው? ለልማታችን እድገት ለማፋጠን እውነተኛውን ነገር ይዘን ነው መራመድ ያዝ ነውና ቀዳዳ ሳንሰጥ ለዓላማ ነው እኛ እንደምናሸንፍም እናውቀዋለን። እና እኛ ምንም ነገር አናዳምጣቸውም። ያው ግቡ የኛ ስለሆነ ኢትዮጵያ አሁን ወደፊት እየሄደች ነው ያለችው። ያለውን ነገር እውነታውን ይዘን ነው እየሄድን ያለ ነው። እኛ ለሀሰተኞች ምንም ቀዳዳ አንሰጣቸውም። ብዙ ነገር ያስከትላል፣ ብዙ ከፍተኛ ነገር ለልማቱን ማፋጠን ወደኋላ ያደርጋል። ኢኮኖሚካሊ ሁሉ ነገር እያየነው ነው። ስለዚህ እኛ ቀዳዳ አንሰጥም። ስራችንን ሰርተን ተክተን ያለውን ነገር እያጋለጥን እነሱ እንትን እንደማድረግ ነው በቃ ጥረታችን። ሰማች ነኝ ቁራጥ እኔም ለሀገሬ አልሻም ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህዮቴ ለእናቴ ሲባል ቢጎላ ገላቴ አልሰው አለ ውዲቷ እናቴ። አዎ እኛን አሁን በአሁን ሰዓት ትልቁ እያጠቃን ያለው ነገር ሀሰተኛ መረጃ ነው። በተለይ እኛ ወጣቶች 24 ሰዓት ኦንላይን ላይ እንጣዳለን። የምናገኛቸው መረጃዎች እውነተኛ የሆኑ ውሸተኛ ሳናረጋግጥ ለሌላ ማህበረሰብ እናስተላልፋለን። ብንችል እኛ ወጣቶች ከሀሰተኛ ማህበራዊ ሚዲያዎች እንራቅ እና የትኛው እውነተኛ ሚዲያ እንደሆነ በመገንዘብ ያለውን ትልቁን በአሁን ሰዓት ጁንታው እያደረገንን ያለውን ነገር በይበልጥ እያጠቃን ያለው በሀሰተኛ ሚዲያዎች ናቸው። እና መንግስትም ይህንን ተረድቶ እውነተኛን መረጃዎችን ለእኛ በቀላሉ የምናገኝበትን መንገድ እንዲያበጅልን። እኔ በአሁን ሰዓት የምመለከታቸው ከጁንታው ሀሰተኛ ሚዲያ ከጁንታው በምንም የምለየው ነገር የለም። እኔ ሀሰተኛ ሚዲያ መሀላችን ቁጭ ብለው የሚለቁ ሰዎች እነማን ናቸው ብለን መለየት ይጠበቅብናል። እኛ ራሳችን ነን እነሱን ማጋለጥ የምንችለው። ከግንባሩ ካለው ከሰራዊቱ ጎን እዚህ እኛ በደጀነት ቆመን ሀሰተኛውን ሚዲያ ነው መቋቋም ያለብን። እኛ በቻልነው መጠን ራሳችንን ወደ እውነተኛው ሚዲያ አምጠን ሀሰተኛ ሚዲያ ባንፖስትስ እኛ ያገኘነውን ከመፖስታችን በፊት ለምንድን ነው የትኛው ነው እውነተኛ ብለን ማለየው? የትኛው እኛ አገኘን በቃ ላይክና ፖስት ለምን እናደርገዋለን? ይሄ ነው እኛን እየጎዳን ያለው። እባካችሁ ወጣቶች ከዚህ እንለወጥ፣ ይህንን እንቃወም። እኔ ማህበረሰቡ ሊያወግዘው የሚገባው ሀሰተኛ ሚዲያ በመጀመሪያ ከመፖስት ሲቆጠብና ሁለተኛ የሰማውንና ያየውን ለራሱ ብቻ በማስቀረት ለሌላ ማህበረሰብ እውነተኛ ሚዲያዎች መግለጫ እስኪሰጡበትና ትንታኔ እስኪያቀርቡበት ድረስ ለህብረተሰቡ ከማስተላለፍ ቢቆጠብ እላለሁ። በዚህ መንገድ ሀሰተኛ ሚዲያውን ወደ ማህበረሰቡ እንዳይሰፋ ማቆም እንችላለን። ሰማች ነኝ ቁራጥ እኔም ለሀገሬ አልሻም ማየት ተደፍራ ድንበሬ ጭራሽ ምንም ለህዮቴ